ተማሪዎች እንዴት ናችሁ? አሁንም የራሽናል ቁጥሮችን ነው የምናየው። ይህ ጥያቄ ምን ይለናል? At the beginning of the week, Saladin's checking account had a balance of negative 15 birr and 8 cents. On Monday morning, he deposited a check for 426 birr and 90 cents. On Tuesday morning, he deposited another check for 100 birr. How much was in Saladin's checking account after the second deposit? ይለናል። በሳምንቱ መጀመሪያ ላይ የሰላዲን የባንክ ቼኪንግ አካውንት ወይም ተንቀሳቃሽ ሂሳብ ውስጥ ኔጌቲቭ 15 ብር ከ8 ሳንቲም ነበር። ሰኞ ጠዋት ባለ 426 ብር ከ90 ሳንቲም ብር ከ90 ሳንቲም ቼክ ዲፖዚት አደረገ ወይም ተቀማጭ አደረገ። ማክሰኞ ጠዋት ደግሞ ሌላ ባለ 100 ብር ቼክ ዲፖዚት ከተደረገ በኋላ የሰላዲን ቼኪንግ አካውንት ውስጥ ስንት ብር ቀረ ይለናል። አሁን ተማሪዎች ልብ ማለት ያለብን እዚች ጋር አያችሁት ኔጌቲቭ 15 ብር ከ8 ከ08 ሳንቲም የምትሏ እዚህ ጋር ማለች በአማርኛ ኔጌቲቭ 15 ብር ከ08 ሳንቲም። አሁን ኔጌቲቭ የሚባል ቁጥር በተለይ ከባንክ ጋር ከገንዘብ ጋር ሲሆን ምን ነው የሚያመለክተው? እዳን ነው የሚያመለክተው አይደል ተማሪዎች? ምክንያቱም ኔጌቲቭ ቁጥሮች ከዜሮ እንደሚያንሱ እናውቃለን። ስለዚህ ሰላዲን ምንም ገንዘብ ባይኖር ኖሮ ያው የባንክ ባላንሱ ወይም ደግሞ ያው ግን አካውንቱ የሚያሳየው ዜሮ ነበር ምንም ገንዘብ ባይኖር። ግን ከዛም ማልፎ ካለመኖር ማልፎ እዳ አለበት። ያው ይሄ ከባንኩ የወሰደው ገንዘብ ይሆናል። ስለዚህ እንደገና የ15 ብር ከ08 ሳንቲም እዳ አለበት። ስለዚህ እቺ ኔጌቲቭ እሱን ነው የምታሳየው። አሁን እንግዲህ እነሄንን እናጥፋና ወደ ስሌቱ እንሂድ። ያው ከሳምንቱ መጀመሪያ ላይ 15 ብር ከ08 ሳንቲም ነው ባንኩ የሚያሳየው አካውንቱ የሚያሳየው። ከዛስ ምን ተፈጠረ? ባለ 426 ብር ከ90 ሳንቲም ይሄንን የሚያክል ቼክ ዲፖዚት አደረገ ወይም ተቀማጭ አደረገ። ስለዚህ እዚ ላይ ጨመረበት ማለት ነው፣ ገንዘብ ጨመረ አካውንቱ ውስጥ ማለት ነው። ከዛ 426 ብር ከ90 ሳንቲም ጨመረ። ያው መጨመሩን ለማሳየት እዚ ጋር መደመሩን እናሳያለን። ከዛ ማክሰኞ ጠዋት ደግሞ ሌላ ባለ 100 ብር ቼክ ዲፖዚት ከተደረገ በኋላ የሰላዲን ቼኪንግ አካውንት ስንት ነው የሚለን። ስለዚህ እንደገና ባለ 100 ብር ተጨመረ እዚ ላይ። ስለዚህ 100ን እዚ ጋር እንጨምራለን። አሁን ይሄንን ስሌት አስለተን ከጨረስን በኋላ የምናገኘው ቼኪንግ አካውንት ውስጥ ስንት ብር እንደቀረ ነው። ስለዚህ ይሄንን ስሌት ለመፈጸም በመጀመሪያ እነዚህን ብንደምራቸውስ፣ ምክንያቱም 100 መደመር በጣም ቀላል ስለሆነ፣ ስለዚህ ሁለቱን ስንደምራቸው ስንት ይመጣል? 526 ብር ከ90 ሳንቲም ይመጣል። ከዛቺ ባለ ኔጌቲቭ 15 ብር ከ08 ሳንቲም እዚህ ጋር እንጻፋት። አሁን ይሄ ማለት ያው ኔጌቲቭ ላይ ፖዚቲቭ ቁጥር ስንጨምር እንደ መቀነስ ነው የሚቆጠረው። ስለዚህ በዚህ ሁኔታ ልንጽፈው ምን እንችላለን? 526 ብር ከ90 ሳንቲም ሲቀነስ 15 ብር ከ08 ሳንቲም አድርገን ማየት እንችላለን ማለት ነው። እስቲ ስሌቱን እዚህ ጋር በቁሙ ልጻፈው። ስለዚህ ሲቀነስ 15 ብር ከ08 ሳንቲም። በመጀመሪያ እቺን 8 እናደርግና 10 እናደርጋታለን። እቺ የሚቀረን 2 ነው። 8 ሲቀነስ 0 ያው 8 ነው። ከዛ 6 ሲቀነስ 5 1 ከዛ 2 ሲቀነስ 1 1 ከዛ 5 እናወርዳለን። 511 ብር ከ82 ሳንቲም ነው የቀረው ማለት ነው። ማ ሰላዲ በጣም ጥሩ።